እንዴት ደወለ ዛሬ? ሃሎ ሄሎ ፍልፍሉ ሄሎ መርጾ እንዴት ነህ? ደህና ነህ ወይ? እንዴት ነህ? ደህና ነህ? አሎ አሎ ደህና ነህ ወይ? ንጌታ አለ። መቼ መጣ? ሰሞኑን መጣ። እንዴት ነህ? በእናትህ ጥሩ ነው፣ ጥሩ ነው። ምን እኔ ማምጮት አሰቃየኝ። አለ እኔ ምለ እንደው ጓደኛዬ ትዝ አልከኝና እስቲ አካውንት ላክልኝ። ምን አልሽ? መርዚቲ መርዜ ምን አልከኝ? አካውንት ላክልኝ። እንዴ አረ መርዜ ምን ማስቸገር እኮ ይሆንብ። አይ ፍልፍሉ አንተ ጓደኛ አይደለህ እንዴ? ልክ ነው መርዜ። አንተ እኮ ከላይ አልወረድክም እንጂ ጠይሞንክ እንጂ እኮ ከላይ ብትወርድ በቃ እሺ። አንተ ጥሩ ሰው ቀረሮ ማለት እኮ ነው በቃ ማትለወጥ። አየህ እኔ እንዳንተ ሲመቸው ክፉ አይደለሁም። ሲመቸው ክፉ ምን ያደርጋል? አረ ምን ማስቸገር ይሆናል። ልላክልህ አሁን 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 ላክልኝ አካውንትህን አሁን ላክልኝ። እኔ ላምጣው? ቆይ ልላክሽ። ወዳለሁ ገብቷል። ሄሎ መርዜ። ወይ ቤኪ ገባልህ? ለአንተ እኮ ሰው ያንሳሃል። አንተ እኮ ሰው መባል ያንሳሃል። ሰው ለእኔ ምን አርጌ? ማን አለ ጓደኛዬ? ለአንተስ ማን አለ? ይኸውልህ 3000 ብር ምን አርጌ? ወንድሜ ያው በዚህ ጊዜ ካልተረዳዳን እንዲሁ ከባይሆን ግማሹን ልቀንስ ልላክልህ። አይዞ ሁሌ ከጎን ነኝ። እንዲሁ ለመሆኑ ምን አግኝተህ ነው ይህን ሁላ ብር ለእኔ? አይ ያው ትንሽ የሆነች አንድ 20 ሚሊዮን ብር እጣ ደርሳኝ። ምን 20 ሚሊዮን ብር? 20 ሚሊዮን? ጅብ ነህ? እሺ ጅብ ነህ። እናት ጅብ ነህ።